ሰላም ጤና ይስጥልኝ ውድ የኛ ዩቲዩብ ተከታታዮቻችን የዕለቱን አበይት መረጃዎች ወደ እናንተ እናደርሳለን ከመረጃዎቹ ጋር ትግስታን ባውነኝ መልካም ጊዜ ኢትዮጵያን ከኤርትራ ጋር የሚያገናኙት ሁሉም የድንበር በሮች ሙሉ በሙሉ መዘጋታቸው የአካባቢዎች ባለስልጣናትና ነዋሪዎች አረጋገጡ። የሁመራ ኦማሃጅራ ድንበር ባሳለፍነው ሳምንት የተዘጋ ሲሆን ትላንት ደግሞ የቡሪያ ሰብ ድንበር መዘጋቱን የአፋር ክልል የህዝብ ግንኙነትና ሚዲያ ዳይሬክተሮች ዳይሬክተር የሆኑት አቶ ኡስማን ድሪስ ተናግረዋል። የተቀሩት ሁለቱ ድንበሮች ከዚህ በፊት በተለያዩ ጊዜያት ዝግ መደረጋቸው ይታወሳል። ምንም እንኳን ድንበሮቹ ለመዘጋታቸው ይፋዊ ምክንያት ባይሰጥም ይፋዊ ያልሆኑ መረጃዎች በሁለቱ ሀገራት መካከል በቪዛና የቀረጥ ጉዳዮችን መልክ ለማስያዝ በሚል በእግርና በመኪና ድንበር ማቋረጥ ለማስቆም በማሰብ የድንበር በሮቹ ዝግ መደረጋቸውን ይጠቁማሉ። የትግራይ ክልል የኮሙኒኬሽን ቢሮ ኃላፊዋ ወይዘሮ ሊያ ካሳ ድንበሮቹ የተዘጉበትን ምክንያት የፌደራል መንግስት ለህዝብ ማብራሪያ እንዲሰጥ ጠይቀናል ሲሉ ተናግረዋል። ከወራት በፊት ድንበሮቹ መከፈታቸውን ተከትሎ በሁለቱ ሀገራት ዜጎች መካከል ንግድ ተጧጥፎ እንደነበር ይታወሳል። ኮንትሮባንድንና ህገወጥ ንግድን ለመከላከልና ለመቆጣጠር የተቋቋመው የጉሙክ ፖሊስ ወደ ስራ መግባቱ ተገለጸ። ኮንትሮባንድን መከላከል ዋነኛ ስራው የሆነው የጉሙክ ፖሊስ ተጠሪነቱ ለፌደራል ፖሊስ ኮሚሽን መሆኑንም ተነግሯል። በዛሬው ዕለትም በፌደራል ፖሊስ ኮሚሽን የኮንትሮባንድ ፖሊስ ዳይሬክቶሬት ለማቋቋም የሚያስችል የስምምነት ሰነድ በፌደራል ፖሊስ ኮሚሽንና በጉሙክ ኮሚሽን መካከል ተፈርሟል። የመግባቢያ ስምምነት ሰነዱንም የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃቤታና የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል መላኩ ፈንቴ ፈርመዋል። በስምምነቱ መሰረትም ተጠሪነቱን ለፌደራል ፖሊስ ኮሚሽን የሆነው የጉምሩክ ፖሊስ ከጉምሩክ ኮሚሽን ጋር በመሆን የሥራ ስምሪት የመስጠትና ስራውን በጋራ የመገምገም አሰራር ይከተላል ተብሏል። የጉምሩክ ፖሊስ በሁሉም ከላዎች ላይ ቁጥጥርና ክትትል ያደርጋል የተባለ ሲሆን ከዚህ በተጨማሪም የኮንትሮባንድ ዕቃዎች ሀገር ውስጥ ከገቡ በኋላ የተከማቹበትና የሚሰራጩበት አካባቢዎች ላይ ክትትል በማድረግ በቁጥጥር ስር እንደሚያውልም ተነግሯል። የጉምሩክ ኮሚሽን ትራንስፖርትን ጨምሮ ሌሎች የሎጂስቲክ ግብአቶችን የሚያቀርብ መሆኑን ተነግሯል። የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል መላኩ ፈንቴ አዲስ የተደራጀው የጉምሩክ ፖሊስ ከ90 በላይ በሚሆኑ ኬላዎች ላይ እንደሚሰማሩ አስታውቋል። በአሁን ወቅት በጥናት ላይ በመመስረት 50% በሚሆኑ የመቆጣጠሪያ ጣቢያዎች ላይ የጉምሩክ ፖሊስ ወደ ስራ ይገባ ሲሆን በቀሪዎቹ ኬላዎች በአጭር ጊዜ ውስጥ ወደ ስራ እንደሚገባ ይጠበቃል። የጉምሩክ ኮሚሽን የለውጥ ስራዎች ከጀመረ ወዲህ 1.3 ቢሊዮን ብር የሚገመት የኮንትሮባንድ ዕቃዎች በቁጥጥር ስር እንደዋለ የሚታወስ ነው። የሐዋሳ ከተማ ፖሊስ ባለፉት 2 ቀናት በከተማይቱ የተከሰተው ሁከትና ግርግር እጃቸው አለባቸው በሚል የተጠረጠራቸው 37 ግለሰቦች በቁጥጥር ስር መዋሉን አስታወቀ። በሁከቱ በ18 ሰዎች ላይ ጉዳት እንደደረሰም ገልጸዋል። የከተማው ፖሊስ መምሪያ ዋና አዛዥ ኮማንደር መስፍን ዲገሶ ለጋዜጠኞች በሰጡት መግለጫ እንዳስታወቁት ግርግሩ የተነሳው በደቡብ ፖሊስና በወላይታ ዲቻ የእግር ኳስ ቡድን ደጋፊዎች መካከል የተፈጠረውን ግጭት ወደ ተለያዩ የከተማው ክፍሎች በመዛመቱ ነው። በሁከቱ 18 ሰዎች ላይ መፈንከት ጨምሮ ቀላልና ከባድ አካላዊ ጉዳት መድረሱን ዋና አዛዡ ተናግረዋል። በግርግሩ ጉዳት የደረሰባቸው ሰዎች በሐዋሳ አዳሬ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኙም ጠቁመዋል። ባለፈው ቅዳሜ በተነሳውና እስከ እሁድ በዘለቀው ሁከት በሁለት ፖሊስና በ8 የግለሰብ ተሽከርካሪዎች ላይ የመሰበር ጉዳት መድረሱን ኮማንደር መስፍን አስረድተዋል። በሁከቱ ተሳትፎ ነበራቸው ተብሎ የተጠረጠሩ 37 ሰዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኝም ገልጸዋል። በጊቤ ሸለቆ ብሔራዊ ፓርክ በአንድ ሳምንት ውስጥ 28 ጉማሬዎች መሞታቸውን የጉራጌ ዞን ህዝብ ግንኙነት ጽህፈት ቤት አስታወቀ። የጽህፈት ቤቱ ኃላፊ አቶ ፈለቀ አባተ እንደገለጹት ካለፈው እሁድ ጀምሮ በጉማሬዎቹ ላይ የደረሰው የሞት አደጋ ምክንያት ማወቅ አልተቻለም ብለዋል። የፓርኩ ጥበቃ ስካውቶች በደረሳቸው ጥቆማ መሰረት ፓርኩን ለሚያስተዳድረው ለደቡብ ክልል አደጋውን ማሳወቃቸውን ተናግረዋል። ጉማሬዎቹ ቀን ቀን ውሃ ውስጥ ይውላሉ፣ ማታ ማታ ምግብ ፍለጋ ይወጣሉ ያሉት አቶ ፈለቀ ፓርኩ የጥቅጥቅ ደን መገኛ እንደመሆኑ ደህንነቱ የተጠበቀ አለመሆኑን ተቆመዋል። በፓርኩ አካባቢ ያለው የህገ ወጥ ሰፈራ መብራከት ለአደጋው መንስኤ ሊሆን ይችላል የሚል ግምት መኖሩንም አመላክተዋል።
የአደጋውን ምንጭ ለማጣራት የፌዴራልና ክልል አመራሮችና ባለሙያዎች በስፍራው ተገኝተው የምርመራ ናሙና እየተወሰደ መሆኑንም ገልጸዋል። በደቡብ ክልል ባህል ቱሪዝምና ስፖርት ቢሮ የዱር እንስሳት ከፍተኛ ባለሙያ አቶ ፍቃዱ ሽፈታ በበኩላቸው ሚያዝያ 11 ቀን 2011 ዓ.ም 24 የነበረው የሞቱ ጉማሬዎች ቁጥር ከሁለት ቀናት በኋላ 28 መድረሱን ተናግረዋል። የተፈጠረው ችግር እንደ ሀገር የመጀመሪያ ነው ማለት ይቻላል ያሉት አቶ ፍቃዱ በአካባቢው ህገወጥ የመሬት ወረራ እንዳለና አርሶ አደሮችን ለማስፋፋት ዛፎች እየተቆረጡ መሆናቸውንም አመላክቷል። እንደ አቶ ፍቃዱ ገለጻ የተፈጠረውን ችግር በመርመራ በመለየት ጥቃቱ በሰዎች የደረሰ ከሆነ እርምጃ የሚወሰድበት ተፈጥሯዊ ከሆነም ጥንቃቄ የሚደረግበት ሂደት ለመፍጠር እየተሰራ ነው ብለዋል።